ሰዎች ከእግዚአብሔር ምሪት ሊወጡ የሚችሉባቸው አጋጣሚዎች አሉና በነዛ አጋጣሚዎች ከምሪት ሲወጡ እግዚአብሔር እንዴት አርጎ መልሶ ወደ ምሪቱ እንደሚያመጣቸው ለመመልከት ሞክረን ነበር። ስለዚህ እሱ ነው ሐሳብ ቀጥላለሁ። ሌላው ከምሪት ሊያስወጣ የሚችል ሰዎችን ከምሪት ሊያስወጣ የሚችል ነገር ምንድነው ካላችሁኝ፣ ከኛ ሐሳብ ጋር የሚስማማ ሰው ስላገኘን ብቻ ምሪት ውስጥ ያለን መስሎን ልንወጣ እንችላለን ከእግዚአብሔር ምሪት። ተሳስቼም ልስማማ እንደምችል ማሰብና መንቃት አለብኝ። የቱ ጋር ያየው መጽሐፍ ቅዱስ ውስጥ ከእግዚአብሔር ሐሳብ ጋር ማይስማማ ግን ሁለት ሰዎች ተስማምተው ከመስመር የወጡበት አካሄድ የቱ ጋር ነው ካላችሁኝ፣ በጣም ብዙ ቦታ አለ ታውቃላችሁ። የመጀመሪያው ስህተት እንኳን ይሄ ነው። የሚስትህን ቃል ሰምተሃል አይደለም? ተስማሙ ሁለቱ፣ ግን ከእግዚአብሔር ጋር የሚያስማማ ነገር አልነበረም ያደረጉት። እና እንደሱ ብዙ ማውጣት እንችላለን፣ ግን እኔ አንዷን ነው የማሳያቸው። በሉቃስ ወንጌል ምዕራፍ 24 ከቁጥር 13 ጀምሮ እንደዚህ የሚል ቃል አለ። እነሆም ከእነርሱ ሁለቱ በዚያ ቀን ከኢየሩሳሌም 60 ምዕራፍ ያህል ወደሚርቅ ኤማሁስ ወደሚባል መንደር ይሄዱ ነበር። ስለዚህም ስለሆነው ነገር ሁሉ እርስ በርሳቸው ይነጋገሩ ነበር። ሲነጋገሩና ሲመራመሩም ኢየሱስ ራሱ ቀርቦ ከእነርሱ ጋር ይሄድ ነበር። ነገር ግን እንዳያውቁት ዓይናቸው ተይዞ ነበረ እያለ ታሪኩ ይቀጥላል። እነዚህ ሁለት ደቀ መዛሙርት የጌታ ኢየሱስ ክርስቶስ ደቀ መዛሙርት ናቸው። አንዱ ቀለዮጳ ይባላል፣ በስም ተጠቅሷል። አንዱን አላውቀውም፣ ስሙ ስላልተጻፈ ማን ይሁን አላውቅም እኔ። አንዱ ግን ቀለዮጳ ይባላል እና ሁለት ደቀ መዛሙርት ናቸው። ወቅቱ ጌታ ኢየሱስ ክርስቶስ አልፎ የተሰጠበት ሰዓት ነው። በመስቀል ተሰቅሏል፣ ሞቷል፣ ተቀብሯል። ስለዚህ ደቀ መዛሙርቱ ምን አደረጉ? ተስፋ ቆረጡ። ይቤዠናል ብለን ተስፋ አድርገ ነው፣ ነግሶ ያነግሰናል ብለን ተስፋ አድርገ ነው፣ ጠብቀ ነው ነበረ። ግን አሁን ይኸው እንግዲህ ተሰቀለ፣ ተቀበረ፣ አሁን ሞተ። ስለዚህ ምንድን ያለን ምርጫ ብለው አንዱም ያስባል፣ ሌላውም ያስባል። የትኛው እንደጀመረ አላቅም፣ ቀለዮጳ ይጀምር፣ ያኛው ይጀምር፣ የቱ እንደጀመረ አላቅም። ምን ይለዋል አንደኛውን ጠጋ ብሎ፣ እኔ ምልህ አለው፣ የሆነውን ሁኔታ እያየህ ነው አይደል? አዎ እያየሁ ነው። አሁን እየተፈጠረ ያለውን ነገር በደንብ አይንን ከፍተህ እያየህ ነው። አዎ እኔ ማስበው ልንገርህ አለ። እስቲ ንገረኝ አለው። ይቤዠናል ብዬ ተስፋ አድርጌው ነበር፣ ነፃ ያወጠናል ብዬ። መሲህ ነፃ አውጪ ነው። ነፃ ያወጠናል ብዬ ተስፋ አድርጌው ነበረ። መሲሁ ከኃጢአት ባርነት ነፃ ሊያወጣቸው ነው የመጣው። እነሱ ግን ከሮማውያን ባርነት ነፃ የሚያወጣቸው ስለመሰላቸው ያንን ተስፋ አድርገው ነበር። እና የሌለ ተስፋ ነው ተስፋ ያደረጉት። ስለዚህ እና ምን አሰብክ አለው። ምን አሰብክ ትለኛለህ? ወደ ኤማሁስ መሄድ ነው፣ በቃ መመለስ ነው አለ። ነው እንዴ? አዎ። አይገርምም? እኔም እንዳንተ ነው የማስበው። ተው እንጂ። አዎ። እንደኔ ነው የምታስበው? አዎ። የሚገርም ነው። ተስማሙ፣ ሁለቱም ተስማሙ። ምን ለማድረግ? ለመጠውለግ ነው የተስማሙት። እግዚአብሔር ጠውልጎ ከሚያጠወልግ ሰው ይሰውራችሁ። ለመጠውለግ ይስማማል ሰው። ጠወለጉ ነው የሚለው፣ በሚያወሩት ወሬ ጠወለጉ ነው የሚለው። እንዴት አይጠወልጉ? የወሬያቸው መጨረሻ ነበረ ነው። ተስፋ እንኳን የሚባል ነገር የለም ወሬያቸው። ይቤዠናል ብለን ተስፋ አድርገ ነው ጨርሰው ይለዋል። ነበረ ይላል። ነበረ፣ ልክ ነህ፣ ነበረ፣ ነበረ እያለ እንዴት አይጠወልግም ሰው? ስለዚህ እየጠወለጉ መንገድ ጀመሩ፣ ወደ ኤማሁስ እየሄዱ ነው። ጌታ ኢየሱስ ክርስቶስ ግን በዛን ሁኔታ ውስጥ ከሙታን ተነስቶ ደቀ መዛሙርቱ ወደ ተበተኑበት ነው የሄደው። ጌታ ኢየሱስ ክርስቶስ ከሙታን ሲነሳ፣ ክብር ለእግዚአብሔር ይሁን። ለምን ብትሉ የወደዳቸውን እስከ መጨረሻ ወደዳቸው ስለሚል። ስተዋል እኮ ወደ ኤማሁስ ይሄዳል፣ ወደዛም ይሄዳል። ሁሉንም በተበተኑበት እየሄደ ነው እንግዲህ የሚያገኛቸው። እና እነዚህን ሁለቱን ወደ ኤማሁስ እየሄዱ እያሉ መካከላቸው ቆሞ እየሄደ ያወራቸዋል። ምንድነው የምታወሩት አላቸው። በኢየሩሳሌም ለሆነው ነገር እንግዳ ነህ አንተ? እንግዳም ልሁን አልሁንም? እሺ ንገሩኝ፣ ከእናንተ አፍ ልስመዋል። ይኸውልህ ተስፋ አድርገነው ነበረ። ማንን? መሲህ መጥቶ ነበር። ስንከተለው ነበር። እየተከተልነው እያለ አይሁድ ያዙት፣ ከዛ በኋላ ሰቀሉት፣ ከዛ በኋላ ገደሉት፣ ከዛ ቀበሩት። በቃ የሚያሳዝን ነው። እኛ ያንንም ሁሉ በቃ በጣጥሶ ይነሳል ብለን ነበር፣ የሆነ ነገር ያደርጋል ብለን ነበር መስቀል ላይ። እንደውም አንዱ ጴጥሮስ የሚባለው እንደውም ሊይዙት የመጡትን ጆሮውን ሲቆርጥለት ብርሃቦ ጎበዝ ይለዋል ብለን ስንጠብቅ፣ አንተ ሰይፍን መልስ ብሎ ጭራሽ ጆሮውን ተካው። ብቻ እናዶናል። ወደ መጨረሻ ያደረገው ነገር ብዙም አልተመቸንም። ለማንኛውም እኛ በቃ ተስፋ አድርገነው ነበር፣ አሁን ወደ ኤማሁስ እየሄድን ነው አሉት። ነው? አዎ። እናንተ ልባችሁ ከማመን የዘገየ መጽሐፍት እንደዚህ ብለው አልተናገሩም? እያለ ከመጽሐፍት ይጠቅስላቸው ጀመር። እኔስ ራሴ አልነገርኳችሁም ነበር? እውነት ነው፣ ነግሯቸው ነበረ። ጌታ ኢየሱስ ክርስቶስ እየደጋገመ በመሃል የሚነግራቸው አንድ ንግግር አለች። ምንድናት እሷ? የሰው ልጅ ብሎ ይጀምራል። የሰው ልጅ አልፎ ይሰጣል፣ ይተፉበታል፣ ይሰድቡታል፣ ያሰቃዩታል፣ ያንገላቱታል፣ ይሰቅሉታል፣ ይሞታል፣ ከሙታን ግን ይነሳል ይላቸዋል። እነሱ ግን መስማት ስለማይፈልጉ ጨርሰው እንኳን ቢሰሙት እኮ ጥሩ ነው። ይነሳል ካለበት እኮ ንግግር ውስጥ ይነሳል። አዎ የሚነሳ ከሆነማ ማለት ነበረባቸው። ግን ምንም አያስተውሉም ከዚህ ነገር ይላል።
ስለዚህ እኔም ነግሬያችሁ ነበር መጽሐፍትም ስለኔ ነበር የሚናገሩት ለምን እንደዚህ ተወለጋችሁ ሐላችሁና ለማንኛውም አሁን እየመሸ ስለሆነ ራት ብንበላ ይሻላል አሉት እንብላ አው ጥሮች ናቸው መጋበዛቸው ራሱ እንብላ አው ራት ሊበሉ ሲገቡ አመስግኖ ቆርሶ ሲሰጣቸው አይናቸው ተከፈተ ይላል ክብር ለእግዚአብሔር ይሁን አወቁት ማለት አይናቸው ተከፈተ ከዛ ምን ይባባላሉ አተ ካንተ ጋር ሳወራ ጣውልጌ ነበር አለው አንዱ አንደኛው እና አንተስ ብትሆን ያንተ ደናወር ያወራልኝ መሰለ እንዴ ያንተ ሞረኮ ልቤን እኮ አጣውልኮት ነበር እኮ ምንድነው የምትለው ምንድነው የምትለው ሲባባሉ እሱ ከመጣ በኋላ ግን ልብ ብለሃል አለ ምንድነው ልብ ያልኩት እሱ ከመጣ ካንተ ጋር ሳወራ ጣውልኩኝ መጨረሻው ነበረ ስለሆነ ወሪያችን ሁሉ የድሮ ታሪክ ነው እናነሳው ወደፊት ጨልም ያለ ነው ምንም ተስፋ የለም ነበረ ይያልክ እግዚአብሔር ገሰጸ አጣውልከኝ እሱ ከመጣ በኋላ ምን ልብ እንዳልኩ ታውቃለህ ምንድነው ልቤ ቃጣል ነበር አለ ክብር ለእግዚአብሔር ይሁን ምን ማለት ነው ገለባ የሆነውን አስተሳሰብ ሄ ነበረ የሚለውን እሱ ከመጣ በኋላ ይሆናል ወደፊት እንዲህ ይሆናል ወደፊት ይሆናል የሚል ተስፋ ለመለመልኝ ውስጤ አንተ ግን ሸቀበህኛል አለው ጌታ ኢየሱስ ክርስቶስ እንደዛ አንተ ሲባባሉ ተሰሙኛላችሁ አላችሁ በገሊላ ቀድማችኋለሁ ተመለሱ አላችሁ ወደ ኤማሁስ ጣውልገው የሄዱትን መለሳቸው ጌታ የእግዚአብሔር ህግ ፍጹም ነው ነፍስንም ይመልሳል መለሳቸው እድል ሰጣቸው እንደገና ከዛ ተደባለቁ ከደቀ መዛሙርት ጋር ተከተሉት ጌታን አገለገሉ ምንድነው ይሄ ሉቃስ 24 የሚያሳየው ከእኔ ሐሳብ ጋር የሚስማማ ሐሳብ ያለው ሰው አገኘው ማለት ኔሰሰርሊ በመሪት ውስጥ ነው ማለት አይደለም በእግዚአብሔር ቃል ቼክ መደረግ አለበት በጸሎት በእግዚአብሔር ፊት ቆይቶ ነገሩ በደም መጣራት አለበት እንጂ አንዳንዴ መለኪያችን በቃ የኔ አይነት አስተሳሰብ እንትና የሚያስባል ቸርች ውስጥ ነው ይቻላል ማለት ነው እንላለን ማይቻል ሊሆን ይችላል ያሰበው በፍጹም እግዚአብሔር ቃል የማይደግፈውን ነገር ሊያደርግ ይሆናል እየተዘጋጀ ያለው አንድ ሰው የኛ መለኪያ የኛ አይነት ሐሳብ ያለው ሰው ማግኔታችን ሳይሆን በእግዚአብሔር ቃል ይደገፋል ወይ ጌታ ኢየሱስ ክርስቶስ ቃሉ አይደግፋችሁም ነው ያላችሁ የነገርኳችሁ ቃል የነቢያት ቃል ህጉ ራሱ አይደግፋችሁም አሁን የምትሄዱበትን አገኝ መሲህ አልፎ ሊሰጥ ግድ ነው የተጻፈ ቃል ነው ሞቶ ግን አይቀርም ይነሳል ተብሎ ተጽፏል ስለዚህ ለምን አትጠብቁም አላችሁ አይ እኔ እኮ እሱ ነው እኮ ነገር ያለው እኮ እሱ እኮ ነው የጀመረው እኮ ነገሩ አይ እሱ ነው የሚለውን ተውና አሁን በገሊላ ቀድማቸዋለሁ ተመለሱ አላቸው ይላል ስለዚህ እንደመለሳቸው እናያለን ከምሪት የሚያስወጡ ብዙ ነገሮች አሉ አንደኛው ይሄ ነው ለማለት ነው ሌላ ደግሞ ላሳያችሁ ከእግዚአብሔር ምሪት የሚያስወጣ ነገር እንደ ሞዴል የምናየው እንደ ምሳሌ የምናየው ሰው የሚወስነው ውሳኔ ሁልጊዜ ልክ ሲል ይመስለን ከምሪት እንወጣለን እኔ እንደሱ አይነት ሰው መቼም እግዚአብሔር አያሳጣን ነው የምለው በሁሉም ነገር እንደ ምሳሌ የምናየው መጽሐፍ ቅዱሳዊ ብንወርግሙ ይዋችሁ ይመልከቷችሁ ለመንጋው ምሳሌ ሁኑለት እንጂ በኃይል አትግዙት እያለ ይናገራል መጽሐፍ ቅዱስ የምናየው እንደ ፊገር የሚሆን ሰው እናት አባት ታላቅ ወንድም የምንለው አይነት በቤተ ክርስቲያን ውስጥ በፋሚሊያችንም ውስጥ የሚቀድመን ሰው በጣም መኖር አለበት የምናየው ሰው ግን የሚገርማችሁ ከፊት የሚቀድም ሰው የምናየው ሰው የሚያረጋውን ነገር በእግዚአብሔር ቃል ምንም ሳንፈትሽ እሱ ካረጋው አለቀ ደቀቀ አረጋዋለሁ ብለን እንድንከተል ግን እግዚአብሔር ቃል አያዘም መመልከት መቻል አለብን ያንዳንዱን ነገር መፈተሽ እንደ እግዚአብሔር ቃል ነው ወይ ማክበር ጥሩ ነው ሪስፔክት ማድረግ ጥሩ ነው እንደዚህ አይነት ሞዴል የሆኑ ሰዎችን መመልከት ጥሩ ነው ግን የነሱ ማከሄድ እንኳን በእግዚአብሔር ቃል መፈተሽ መቻል አለብን እሱ ካረጋ እኔም አረጋዋለሁ አይባልም እሱ ካለ እኔም እሱ ከወሰነ ከሱ ወዲያ ላሳር የሚባል አይነት ልምምድ በጣም አደጋ ውስጥ ሊከት ይችላል መቼ ነው እንደዚህ የሆነው በዮሐንስ ወንጌል ምዕራፍ 21 ላይ ጴጥሮስ ነው እንግዲህ መርቶ ህዝቡን ወደማይሆን መንገድ ይዞ ሲሄድ የምንመለከተው የቀሩት ደቀ መዛሙርት የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እንደዚህ ይላል የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ ቁጥር 3 አነባዋለሁ ሐሳቡ ግን ያው እየቀጠለ ይሄዳል እንደዚህ ይላል ከዚህ በኋላ ኢየሱስ በጥብሪያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው እንዲህም ተገለጠ እንግዲህ እንደገና ተገለጠላቸው እንዲህም ተገለጠ ማለት ከዛ በፊት ተገልጦላቸው ነበር ማለት ነው እንደገና የሚል ቃል ካያችሁ ከዛ በፊት ተገልጦላቸዋል ስለዚህ እንደገና ተገለጠላቸው እንዲህም ተገለጠ ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ ከገሊላ ቃና የሆነ ናትናኤልም የዘብዴዎስም ልጆች ከደቀ መዛሙርቱም ሌሎች ሁለት በአንድነት ሲጨምሩት ወደ 7 ይጠጋል ይሄ ቁጥር ሰባት አካባቢ ሆኖ በአንድነት ነበሩ ጴጥሮስ ስምዖን ጴጥሮስ አሳ ላጠምድ ሄዳለሁ አላቸው እነርሱም እኛም ካንተ ጋር እንመጣለን አሉት ወጥተውም ወደ ታንካይቱ ገቡ በዚያችም ሌሊት ምንም አላጠመዱም ይላል ይሄ ወቅቱ ጌታ ኢየሱስ ክርስቶስ ከሙታን ተነስተዋል የሚገርማችሁ በዚህ ሰዓት እንደገና ተገለጠላቸው ማለት በመጀመሪያ ተገልጦላቸዋል በትንሣኤ የተነሳ ጊዜ እንደገና ነው አሁን እንደገና ሊገለጥላቸው የመጣው
ምን ማለት ነው ይሄ ዳግማ ትንሳኤ ማለት ነው አሁን ዳግማ ትንሳኤ ምናምን ሲባል አንዳንድ ጊዜ እኛ አማኞች አንድ አይደል እንዴ ተነሳው ኢየሱስ የምን ዳግማ ትንሳኤ እንላለን ሁለቴ ስለተነሳ አይደለም አንዴ ነው ተነሳው ኦፍ ኮርስ ይሄ አንዴ ተነሳ ጌታ ግን አንዴ ተገልጦ የመጀመሪያ ዕለት ሲገለጥ ያልነበረ የራሱ ጉዳይ ያለ ጌታ አይደለም እነ ቶማስ ራሱ አየነው እኮ የተነሳውን ጌታ ሲሉት እኔ አንቺ ስላልሽ ነው ማምነው ካልነካሁት አላምነው ካላየሁት አላምነው ማለት ጀመረ ጌታ ኢየሱስ ክርስቶስ መጥቶ አንተ ዘዋሪ የሆንክ እንደሆነ እኔ ያልተነሳሁም ማለት ነው ነው ያለው አንካን ካና ዳስና ማን ነው ያለው የተነሳው ጌታ ራሱን የሚደብቅ ጌታ አይደለም በየጊዜው የሚገለጥ ጌታ ነው አይደለም በዛን ሰዓት ለነበሩት ደቀ መዛሙርት ላሳዳጁ ለጳውሎስ እንኳን ተገልጧል የተነሳው ጌታ ይኸው ለእኛም ይገለጣል ክብር ለእግዚአብሔር ይሁን ራሱን የሚሰውር አምላክ አይደለም ጌታ ስለዚህ ዳግማ ትንሳኤ የሚሉት ከዛ ተነስተው ነው ሁለቴ ስለተነሳ ሳይሆን ሁለቴ ሶስቴ ግን ይገለጥ ነበር ለደቀ መዛሙርቱ ስለዚህ እንደገና ተገለጠላቸው ማለት አንዴ ተገልጦላቸዋል ድጋሚ እንደገና መገለጥ ስለነበረበት ነው ለምንድን ነው ድጋሚ የሚገለጠው ተጠራጥረዋል አንዳንዶቹ ለዚህ እኮ ነው እንኩንኩ የሚላቸው በተዘጋ ቤት ሲገባ ምናምን እንዴ አልተነሳ ምናምን አሳ ሁሉ የበላው ለዛ ነው ስለዚህ ጌታ ኢየሱስ ክርስቶስ በተለያየ ሁኔታ ለሰዎች ምን ያረጋል የተነሳው ጌታ ይገለጥ ነበር ይታያቸው ነበር አሁን ድጋሚ እዚህ ጋር የመጣበት ምክንያት ምንድነው አይቼዋለሁም ለማለት ከበደኝ ይላሉ አሁን እነ ጴጥሮስ አላየሁትምም ለማለት እንዴኒኩ ግራ ገባኝ ምናምን ይያሉ ሁሉም እንትን ውስጥ ነው ያሉት በዛ መካከል ጴጥሮስ እኔ ለምንድነው መንገላታው ለምንድነው መስቀያየው እንዲ በቃ ልቤ እንደዚህ እንትን ያደረገ ለምንድነው እንትን ማረጋዋልና ለምን አንድ ውሳኔ አልወስንም ግን ለማንኛውም ውሳኔ ላሳውቃቸው ለነዚህ ለደቀ መዛሙርት አለና ተሰብስበው ያሰቡ ነው ተነስተዋል ወይስ አልተነሳም ተነስተዋል ምንድነውስ ምናምን ይያሉ ለማንኛውም የኔን አቋም ልናገር ነው አለ ይሄ እንደ መሪ እንደ ሞዴል የምታዩት ሰው የሚወስነውን ውሳኔ እንደ እግዚአብሔር ቃል ካልፈተሻችሁት በስተቀር አንዳንዴ ወደማይሆን ዳይመንሽን ራሱ ሰውን ይዞ ሊሄድ ይችላል ከዚህ ምን አላቸው ሊሄድ ነው አለ የት ነው የምትሄደው አሉት አሳ ለማጥመድ ወደ ጥብሪያዶስ ሊሄድ ነው ሲል ከአንድም ከነሱ ውስጥ አሳ ስናጠምድ አይደለ እንደ ያ ጌታ ያገኘን ሰው ታጠምዳላችሁ አልተባለም እንደ በግልጽ እኮ ነው እግዚአብሔር ጌታ እኮ የተናገረን ስለዚህ እንዴት ወደ አሳ እንሄዳለን ትንሽን ጠብቀው ቢያንስ አንድ ሳምንት እንጠብቀው ከዛ በኋላ ካልተነሳ ካልመጣ ካልተገለጠ ልክ ነው ወደ ድሮ አቋማችን እንሄዳለን የሚል አንድም ጠፋ ሊሄድ ነው ሲል እኛም እንሄዳለን ብለው ተነሱ ነው የሚለው ለሄድ ነው ከሚል ጋር ተነስተ መሄድ መንፈሳዊነት የማይሆንበት ቀን ሊመጣ ይችላል ለወስን ነው ከሚል ሰው ጋር ምንም ኳስቸን ሳናደርግ ምንም ሳናወጣ ሳናወርድ አንተ ከወሰንክማ አንተ ካመንክበትማ አንተ ካደረከውማ አንተ ከጨከንክማ እኔም መከተልሃለሁ ማለት ዋጋ ያስከፍላል እሺ ለሄድ ነው የሚለውስ የሆነ ነገር ታይቶት ነው ይሂድ የኛ ምን ይባላል አንዳንድ ጊዜ አንዳንድ ሰው በቃ እኔ ቤተክርስቲያን ልቀይር ነው ይላል ሊቀይር ይችላል እሱ ይቀይር እሺ እኛ ምን ቤት ነን እሱ ከቀየረ ብሎ 37 ሰው ይሄደ ምን ማለት ነው ትንሽ አንጠይቅም እኔ ምን ሆኜ ነው ብለን እንኳን አናስብም እንደ እግዚአብሔር ቃል ያልሆነ ድርጊት ሊያደርግ የሆነ ነገር ሊወስን ብድግ ብሎ አንድ በጣም እናከብረው መንፈራው ሰው ምንመለከተው እንደ ሞዴል የምናየው ሰው ብድግ ብሎ በቃ እንደውም እኔ አቋሜ እንደዚህ ነውና በዚህ ጉዳይ ላይ እንዲህ ላረግ ነው ሲል እኛም እናረጋለን አራ አይባልም አረ እንደ አማኝ በነፍስ ወከፍ ምንጠየቅ ሰዎች ነን እሱ ላደረገው ነገር የራሱ ኮንቪክሽን ይኖረዋል አደረገ ጣጣውንም ብሌሲንጉንም እሱ ያገኝ የኔ ምን ይባላል ተከትይ ብሎ መሄድ ከባድ ነው ሚመሩ ሰዎች ሚቀድሙ ሰዎች ጥሩ ነው ይኑሩን ይሰጠን እግዚአብሔር ይስጠን ግን እነሱም ቢሆኑ በእግዚአብሔር ቃል ይመዘናሉ እነሱም ቢሆኑ ከእግዚአብሔር ቃል በታች እንጂ ከእግዚአብሔር ቃል በላይ አይደሉም ይሄው ጴጥሮስ ተመልከቱ እንግዲህ ሊሄድ ነው አለ ለቴር ነው አዎ እኛም እንሄዳለን ብለው ተነስተው ሄዱ ለሊቱ ሙሉ አሳ ላይ ጠምዱ ይታገላሉ ዛ ጥብሪያዶስ የሚያቆት ባህር ነው የሚያቆት ሙያ ነው መረቡም ደህና ነው በኋላ ከአሳው ብዛት ተቀደደ እንጂ እኮ ደህና ነው እኮ መረቡ በዚህ ቢሉት የለም ጌታ ኢየሱስ ክርስቶስ የወደዳቸውን እስከ መጨረሻ ወደዳቸው መጣ ሊነጋ ሲል ይላል ክብር ለእግዚአብሔር ይሁን ሊነጋ ሲል ምን የት መሄጃለው ጌታ ከደቀ መዛሙርቱ ውጪ ደክመው ጠውልገው ቢሄዱም እነሱ መካከል ነው የሚገኘው እየመጣ ይሄ ተነሳው ጌታ ራሱን የሚሰውር አይደለም ክብር ለጌታ ይሁን
ስለዚህ እነሱ በቃ ጣውልቀዋል ደክማቸዋል ምንም በቃ ማጥመድ አልቻሉም መጣና ቁጥር 4 ዮሐንስ 21 ቁጥር 4 በነጋም ጊዜ ለሊቱ ሙሉ ደክመዋል በነጋም ጊዜ ኢየሱስ በባህር ዳር ቆመ ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁ ተስፋ ቆርጠዋል በቃ ለፋን ምንም ነገር የለም እንግዲህ ምን እንደሆነ አናቀም እንግዲህ አሳ በቃ ጠፍቷል ማለት ነው ምናም ብለው ያሰቡ ነው እነሱ አሳ ጠፍቶ አይደለም አሳዛው አለ ከዛ ውስጥ ነው አሳ ያጠመዱት በኋላ እንደዚህ ያላቸው ቁጥር 5 ኢየሱስም ልጆች ሆይ አንዳች የሚበላላችሁን አላቸው እኔ ልጆች ሆይ ያለበት አባባል ራሱ እጠራጠራለሁ ይሄንን እንት እጠራጠራለሁ ስላችሁ ልጅ ብዙ አይላቸውም እነሱ ልጅ አይደሉም ደሞ ትልልቅ ናቸው እንዴት ልጆች ይላቸዋል ብዬ አሰብ ዝም ብዬ ሳስበው ግን የልጅ ስራ ስለሰሩ ይመስለኛል ዝም ብዬ ሳስበው እንዴ ሰው ታጠምዳላችሁ የሚል ግልጽ ጥሪ ተሰጥቷቸው ተመልሰው እንደገና ሳጋ ሲገኙ ሊላቸው የሚችለው እንደዚህ ነው ልጆች ሆይ አንዳች የሚበላላችሁን አላቸው የለንም ብለው መለሱለት ያልተመራ ሰው ዳተኛ ነው ጌታ መጥቶ እጅ ከምን ሲለው ባዶውን ነው የሚገኘው እግዚአብሔር ያልመራው ሰው አንዱ ምልክቱ ይሄ ነው በቃ እግዚአብሔር ያልመራው ሰው ማአታ አመት አገልግሎት ውስጥ ነኝ ምናምን ሊላችሁ ይችላል ምናምን ምናምን ግን እጁ ላይ ምንም የለም በቃ ጌታ መጥቶ እስቲ የፍሬ ጉዳይ ላይ ምንም ገለባ ነው በቃ ለምን እሱ ባልመራው ፊልድ ላይ ነው የተገኘው እሱ ባልመራው ፊልድ ላይ ደግሞ ፕሮቪዥን ወይንም አቅርቦት የለውም ጌታ እሱ በመራን ቦታ ላይ የትኛውንም ሪሶርስ እና አቅርቦት እሱ ያዘጋጃል ስለዚህ እነዚህ ሰዎች እጃችሁ ከምን ሲባሉ ባዶ ምንም የሚበላላችሁ ምንም ከየት መጥቶ ምንም የለም ምን ነው ሰዓት አነሳችሁ አረ ለሊቱን ሙሉ ነው የለፋ ነው ታዲያ ምን ነው ምንም እንደሆነ አልታወቀም ምንም ነገር የለም ባዶ ባዶ ኦኬ አለ ጌታ ኢየሱስ ክርስቶስ እሺ እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙም አላችሁ አላቸው አሁን በስተቀኝ አልሞከሩ ያለው ሳቅጣጫ ከፊት ከኋላ ከግራ ከቀኝ ነው ሌላ ውጭ አለ እንዴ አሳ ልትን ለማድረግ ወይ በፊት ይሞከራል ወይ ከኋላ ይወረወራል ወይ ከግራ ወይ ከጎን ከቀኝ እንደ ውስጥ ያስቡት ለሊቱ ሙሉ ከፊት ከግራ ከኋላ ቀኝ እንዳትነካ ብለው ነው የሞከሩት ሞክረዋል ኦልሬዲ ያዘዛቸው ትእዛዝ ሲምፕል ነው በጣም ከባድ ውስብስብ አይደለም በቀኝ በኩል ጣሉት አላቸው እሺ ኦኬ መታዘዛቸው ግን ደስ ይላል እነሱ ስለዚህ ጣሉት አላቸው ከዚህም ጊዜ እነሱም ደግሞ ምን አደረጉ ስለዚህ ጣሉት በዚህም ጊዜ ከአሳው ብዛት የተነሳ ሊጎትቱት አቃታቸው አነሱ ማለት ነው እንግዲህ እስኪ አቃታቸው ድረስ ከዛ ኢየሱስ ይወደው የነበረ ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው ዮሐንስ አወቀው ጴጥሮስ አላወቀው ምን ማለት ነው ጴጥሮስ ጉድ አርገህን ነበር እሱ ባይመጣ ኖሮ አሁን ጉድ አርገህን ነበር አንተ ተከትለን የማይሆን እንትንስ ገብተን ነበር ግን ደስ የሚለው እሱ መጣና በቀኝ ጣሉት አለ ስለዚህ አሁን የሰበሰብ ነው በአንተ ምሪት ሳይሆን እሱ ስለመጣ ነው ይሄንን ማወቅ አለብ ብሎ ክሬዲቱን ለጌታ ሰጠ ከዛ በኋላ አሳ ተዘጋጀ ተበላ ከዛ ጌታ ኢየሱስ ክርስቶስ ጴጥሮስን ለብቻ ለይቶ ጴጥሮስን ተወደኛለህን ይለው ጀመር ምዕራፍ 21 ቁጥር 15 ጀምሮ ማለት ነው ምሳ ከበሉ በኋላም ይሄን ቴብል ቶክ የሚሉት ነገር አለ ፈረንጆች ቴብል ቶክ ማለት ምንድን ነው ሲሪየስ ጉዳይ ላይ ያዋራችሁ ፈልገዋል ግን ምሳ እየበላችሁ ምናምን ነው የሚያዋራችሁ እንደ ተገናኛችሁ እኔ ምለው ያንን ነገር ምናምን አይሏችሁ ጉዳዩ ሲሪየስ ስለሆነ እየበላችሁ ያጣጣማችሁ ያንን ትረስት ዴቨሎፕ ካደረጉ በኋላ እነሱ ከእናንተ ጋር ለማውራት በዛ ጉዳይ ላይ እሱ ቴብል ቶክ የሚሉት አለ ይሄ ቴብል ቶክ ነው ጌታ ኢየሱስ ክርስቶስ አረጋግቶ ቀስ ብሎ አሳውን ካጠመዱ በኋላ ከተዘጋጀ ምን ካለ በኋላ እየበሉ በቃ ምሳውን እየበሉ እያለ ልክ ምሳ ሊያልቅ ሲል ከምሳ በኋላ እንደዚህ ብሎ ጠየቀው ጴጥሮስን ጌታ ኢየሱስ ክርስቶስ ምሳ ከበሉ በኋላ ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከነዚህ ይልቅ ትወደኛለህን ብሎ ጠየቀው ይሄ በጣም አሻሚ ቃል ነው ከነዚህ ይልቅ ከማን ይልቅ አንተ ደቀ መዛሙርትን ከምትወድበት ፍቅር ጓደኞችን ከምትወድበት ፍቅር ይልቅ እኔን ትወደኛለህን ነው ጥያቄው እነሱ እኔን ከሚወዱበት ፍቅር አብልጠ ትወደኛለህን ነው ጥያቄው ከአሳዎቹ ይልቅ ትወደኛለህን ነው ጥያቄው በጣም አከራካሪ ነገር ነው ዞሮ ዞሮ የትኛውም ይሁን የትኛውም ከጓደኞች በላይም ይሁን ከአሳ በላይም ይሁን እነሱ እኔን ከሚወዱበት ፍቅር በላይም ይሁን እኔን ትወደኛለህ ሆይ ብሎ ሲጠይቀው ጴጥሮስ እንደዚህ አይነት ጥያቄ ሲጠየቅ የሚበልሰው መልስ ታቃላችሁ ከዚህ ከትንሳኤው በፊት የነበረው ገና ሲያወራ ጌታ ኢየሱስ ክርስቶስ ያ ሁላችሁ በእኔ ትሰናከላላችሁ ምናምን ሲል እማገባውን ጴጥሮስ ብሎ የእነሱን አላቅም የእኔን ግን መናገር እችላለሁ ይፈቀድልኛል የሚል ሰው አይደለም ሁላችሁ በእኔ ትሰናከላላችሁ ምክንያቱም እረኛውን ምታ መንጋው ይበተናል
እኔ ስያዝ እኔ አልፌ ስሰጥ እንደምትበተኑ የታወቀ ነው ብሎ ሲናገር የነዚህን አላቅም የኔን ግን መናገር እችላለሁ። እሺ አንተ ምንድን ነው? ሁሉም ቢክዱ ሁሉም አላቆም ቢሉ እኔ ግን በፍጹም ሲል እንደውም ያንተን አካካድ ልንገርህ። እንዴት? ዶሮ አንድ ጊዜ ሳይጮህ አንተ ሶስት ጊዜ ትክደኛለህ። ዶሮ የሚጮኸው ሊነቃቃ ሲል ነው አይደለም? ሊነቃቃ ሲል ኩኩሉ ነግቷል ነው የሚለው ዶሮ። ዶሮ ኩኩሉ ሳይል አንተ ሶስት ጊዜ ትክደኛለህ አለ። እኔ እንግዲህ እኔ ማቀው እንደማልክድህ ነው አለ። ነገርኩ በቃ ሲደርስ ታየዋለህ አለ። እውነትም ጌታ ኢየሱስ ክርስቶስ አልፎ ሲሰጥ እዛ የነበሩበት ግቢ ውስጥ ምናምን ያቺ ሴት መታ አንተ ከነሱ ጋር ትመስላለህ ምናምን እንዴት ምናምን ሲለው አላቀውም አለ ይላል። በሁለተኛ ተጠየቀ አላቀውም የምትጠሪውን ስም። ሶስተኛ አላቀውም ብሎ ዞር ሲል ከኢየሱስ ጋር ተያዩ ይላል። አልነገርኩህም ማለቱ ዶሮ አንዴ ኮኮሎ እስከሚል ድረስ አንተ ሶስቴ ትክደኛለህ አላለ። አለቀሰ ነው የሚለው አለቀሰ። ለካስ እሱ ያለው ነው የሚሆነው በህይወቴ። እኔ ዝም ብዬ ዘራፍል ነበረ፣ ለካስ እሱ የተናገረው ነው የሚገርም ነው ብሎ አልቅሷል። አሁን እንደገና ከትንሣኤ በኋላ ደቀ መዛሙርቱን ይዞ ሄዶ ጥብርያዶስ ለፍተው አሳ አጥተው ጌታ መጥቶ በቀኝ በኩል ጣሉት ብሎ ብዙ አሳ ተገኝቶ በልተው ከተረጋጉ በኋላ ጴጥሮስ አለው። አቤት ጴጥሮስ። አቤት። ከነዚህ ይልቅ ትወደኛለህን ሲለው ምን ብሎ መለሰ? ይቅርብኝ፣ ያ መንቀዥቀዥ ይቅርብኝ። ያኔም እንደዛ በቃ እነዚህ ሁሉ ቢክዱ የምለው ነገር እንደማይሰራ አውቅ ያለው። አሁን የምመልስልህ ተጠንቅቄ ነው። እንዴት ነው የምትመልስ? እንድወድህ አንተ ታውቃለህ። በፊት እኔ ያውቃለሁ ነበር የምለው፣ አሁን ግን ትቻለሁ። እኔ ያውቃለሁ ማለት አንተ ራስህ ታውቃለህ። አሁን እኔ ልውደድህ አልውደድህ አንተ አታውቅም። ባለፈው ሶስቴ ትክደኛለህ ያልከው ተፈጸመ። አሁን ደግሞ ስድስቴ ልካድ አስራ ሁለቴ ልካድ እኔ ምኑን አውቀዋለሁ? ኧረ በፈቶኝ እባክህ። በቃ በቃ አንተ ታውቃለህ። ክብር ለእግዚአብሔር ይሁን። ሰው ሲነካና ሲለወጥ እኔ አውቃለሁ ሳይሆን አንተ ታውቃለህ ወደሚል ሌቭል ይመጣል። በቃ አንተ ታውቃለህ፣ አንተ ታውቃለህ። ክብር ለእግዚአብሔር ይሁን። አንተ ታውቃለህ። እኔ አውቃለሁ እንዳልጠቀመኝ ተምሬያለሁ ከህይወቴ። ይሄ ነው መደረግ ያለበት፣ እንደዚህ አይነት ነገር ሲፈጠር እንዲህ ነው መሆን ያለበት፣ እንዲህ ሲሆን እንዲህ ነው ማለት ያለበት። ብዙ አስተያየት የምሰጥ ሰው ነበርኩኝ። ከእኔ አልፌ ጓደኞቼ ላይ ሁሉ ሀሳብ የምሰጥ ሰው ነው። እነዚህ ሁሉ ቢክዱ እኔ ግን የምል ነበር። እንደማይሆን አየሁት አየሁት። አንተ ሳትኖር አሳ ማጥመድ የሚቻል መስሎኝ ሰባት ሰው አንጋግጬ ሄድኩኝ፣ ግን አላገኘንም። እድሜ ለአንተ፣ አንተ በመምጣት ነው ይህንንም እንትን ያደረግ። ትወደኛለህ ከነዚህ ይልቅ ትለኛለህ? አንተ ራስህ ታውቃለህ። እንድወድህ እንዳልወድህ አንተ ታውቃለህ ነው። አዎ የቤት ስራ ሰጥሃለሁ አለው። ምንድን ነው ሲባል ግልገሎቼን አሰማራ አለው። ቀጠለና እንደገና ሁለተኛ ጠየቀው። አንተ ከነዚህ ይልቅ ትወደኛለህን ብሎ ሲጠይቀው አሁን ጌታ ሆይ እንድወድህ አንተ ታውቃለህ ብሎ መለሰ። በል ጠቦቶቼን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። ሶስተኛ ትወደኛለህን ስላለው ጴጥሮስ አዘነና ይላል። ለምንድን ነው ያዘነው? ባለፈውም ሶስት ቁጥር ከኔ ጋር ገድ አይደለችም፣ ባለፈውም ሶስት ቁጥር ነች ጉድ ያደረገች። ለምንድን ነው ሶስት የምትጠይቀኝ? አሁን መለስኩልህ አይደል እንዴ? አልሰማህም እንዴ? ነገርኩህ እኮ በጆሮ ልንገርህ እንዴ? እንድወድህ አንተ ታውቃለህ። እኔ አላቅም እኮ የሚል ሌቭል ላይ ያመጣኸኝ እኮ። በቃ ምን ልሁንልህ ከዚህ በላይ? በቃ እኔ አላቅም፣ አንተ ታውቃለህ። እና አዘነ ይላል ሶስት ጊዜ ስለጠየቀው። ደግሞ ምስክር በሁለት ወይም በሶስት አፍ ይጸናል። አንድ ነገር ሶስት የሆነ ማለት ይሄ ሲሪየስ ማለት ነው። ስለዚህ ሲሪየስ ቢዝነስ ውስጥ እየከተተው ስለሆነ አዘነ ይላል። አዝኖም ግን የመለሰው ምንድን ነው? ሶስት ጊዜ ትወደኛለህን ብሎ ስጠይቀው ሶስተኛ ትወደኛለህ ስላለው ጴጥሮስ አዘነ። ጌታ ሆይ አንተ ሁሉን ታውቃለህ አለው። እሱም ሞቅ አረገው እንትኑ። አንዳንድ ነገር ታውቃለህ እኮ አይደለም ያልኩ ጌታ ሆይ፣ ሁሉን ሁሉን ሁሉን። አንተ ምንም የማታውቀው ነገር የለም። በቃ ይሄን እውቅና እሰጣለሁ ለአንተ፣ አንተ ሁሉን ታውቃለህ ብሎ መለሰለት። ስለዚህ እንድወድህም አንተ ታውቃለህ አለው። እዛ ኢየሱስም በጎቼን አሰማራ፣ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበረ። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቀሃል፣ ወደማትወደውም ይወስድሃል አለው። በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ። ይህንም ብሎ ተከተለኝ አለው ይላል። ሶስቴ ጠየቀው። ሶስቴም የመለሰው መልስ ያችኑ ነው። አንተ ታውቃለህ፣ አንተ እንደውም ሁሉን ታውቃለህ ብሎ መለሰ ነው። አዎ በላይ ሰጥሁ ነው የቤት ስራ። አሁን አንተ ከአሳ አጥማጅነት ነው ሰው ታጠምዳለህ ያልኩ፣ ተመለሰ አሳ ጋር ይሄድሃል። አሁን አንተ አያምርብህም፣ በቃ ይሄ ነገር ቀጥታ በቃ ወደ ሰው ማጥመዱ ቀጥል። አንተ በጎች እሰጥሃለሁ ጠብቃቸው፣ ግልገሎች እሰጥሃለሁ ጠቦቶች እሰጥሃለሁ፣ በቃ እነሱ ላይ ነው ስራ። አሳ የሚያጠምዱ ደግሞ አሉ፣ ሌሎች ደግሞ እንደውም ያጠመዱትን ሸጠው አምጥተው በሐዋርያት እግር ስር የሚያስቀምጡበት ቀን ይመጣል።
ስለዚህ አንተም ይሄን አገልግሎትን አገልግል እነዛም ያንን ስራ የሚሰሩ ሰዎች አሉ በቃ ይከተላል ያለም ነገር እንደዚህ ያደረገ ይከተላል አንተ ግን ይሄ ነው ፕራዮሪቲ ለሰጠው የሚገባህ ነገር አለና ይወል ጎልማሳ ያለ ወደምትወደው ተሄድ ነበር ራስን ታለብስ ታስተጥቅ ነበር በሸመገልክ ጊዜ ግን እጅህን ታነሳለ ሰዎች ያስተጥቋል ድሮ ወደምትወደው ነበር በኋላ ግን ወደማትወደው ይወስዱሃል አለ ይሄ ቃል እኔ ድሮ የሚመስለኝ በደም ጠጋብዬ ከማየቴ በፊት የሚመስለኝ ስትሸመግል ሱሬን አልብሱኝ ቀበቶ ሰሩልኝ እጅህ ከማርጀቱና ከመንቀጥቀጡ የተነሳ ቀበቶ ሰሩልኝ ትላለህ የሚል ነበር የመሰለኝ ግን አይደለም በምን አወቅ ካላችሁኝ ትርጉሙን ራሱ ጌታ ኢየሱስ ተናገረ ቁጥር 19 ላይ ወደምትወደው ትሄድ ነበር ነገር ግን በሸመገልክ ጊዜ እጆችን ትዘረጋለህ ሌላውም ያስታጥቃል ወደማትወደውም ይወስድሃል አለውና በምን አይነት ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህን አለ ትርጉሙ አሟሟቱ ምን እንደሚመስል ለመናገር ፈልጎ ነው ብሎ ከተረጎመው ራሱ ጌታ ይሄን ቃል ነው መያዝ አለብን ምን ማለት ነው ወደ መስቀል ልክ ጌታ ኢየሱስ ክርስቶስ ወደ መስቀል ተወስዶ እንደተሰቀለ ጴጥሮስም እንደዚህ አይነት ሞት እንደሚሞት ጌታ ስለሚያቀ ነው ይሄንን የነገረው ነው የሚባለው ተመልከቱ ግን አሁንም ጴጥሮስን ተመልከቱት አንተ ታቃለህ ብሎ ሁሉን ነገር እንትን ብሎ በቃ አድሚት አድርጎ እንደገና ደግሞ አንድ ነገር ከጌታ ኢየሱስ ክርስቶስ ጋር ሲከራከር ታዩታላችሁ ወይስ ሲነጋገር ቁጥር 20 ጴጥሮስም ዞር ብሎ ኢየሱስ ይወደው የነበረውን ደቀ መዝሙር ሲከተለው አየ እርሱም ደግሞ በእራት ጊዜ በደረቱ ተጠግቶ ጌታ ሆይ አሳልፎ የሚሰጥህ ማን ነው ያለው ነበር ዮሐንስ ነው እንግዲህ ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው ምን እንደሆነ ታቃላችሁ እሺ የኔን አማማት ተናገርክ የዮሐንስ ሰሰለ አያገባውም እኮ አንዳንዱ ጥያቄያችን የማይመለከተን ሁሉ ምንም አይገናኝ ከኛ ጋር ምንም በቃ የጴጥሮስ እኮ ተደምድሟል አለቀ ትወደኛለህ አንተ ታቃለህ እንደወደድ በቃ ልክ ነው አቃለሁ እንደምትወደኝ እንደማትወደኝ አቃለሁ ለማንኛውም እንካይ በስራ እሺ ትወደኛለህ አንተ ታቃለህ እሺ እንካይ በስራ ትወደኛለህ ሶስተኛ እንዴ ሁሉን ታቃለህ አልኩኮ እሺ ቴንክ ዩ በቃ ለማንኛውም ስላማማት ልንገርሃለውና ስላካካድ ነገር ያለው አለ ከዚህ በፊት አዎ ሆኗል አይደል አዎ ስላማማት ልንገርሃል እንዴት ነው ሲለው እንደዚህ ነው አማማት እነት አዎ ሚገርም ነው ይሄንንማ መቀበል ያለብኝ ማመን ያለብኝ ስላካካድ ነግሮኛል ተፈጸመዋል ስላማማትም የነገረኝ ይፈጸማል ማለት ነው ብሎ ያሰበያለ ዮሐንስን አየውና ከነከነው በቃ የዚህስ አለ እኔ ባንድ በኩል ጴጥሮስን እንዴት እንደምወደው አጠይቁኝ በቃ ምክንያት ምን እንደሆነ ታቃላችሁ ራሴን ያሳየኛል በቃ ክብር ለእግዚአብሔር ይሁን በደንብ ያሳየን ሰው የሚባለውን ፍጥረት ከጌታ ኢየሱስ ክርስቶስ ደቀ መዛሙርት በደንብ የሚያሳየን ጴጥሮስ አንተ ታቃለህ ብሏል ጨርሷል ተስማምቶ ሁሉን ነገር ጨርሶ የዚህኛውስ ይላል ደስ ቢለ ጌታ ኢየሱስ ክርስቶስ ምን አገባ አይነት መልስ ነው የመለሰለት ይገርማችሁ ላብብላችሁ ኢየሱስም እስክመጣ ድረስ ይኖር ዘንድ በወድስ ምን አግዶ ስላማማቱ ነው ለጠይቀው አዎ ይኑር ብልስ ብፈቅድስ አንተ ምን አገባ በቃ ያንተ ሚሽን ጨርሰ እለፍ ምን ግርግር ትፈጥራለህ ምን አግዶ እስክመጣ ድረስ በህይወት ቢኖር እንኳን ብፈቅድ ምን አግዶ አንተ ተከተለኝ አለው ክብር ለእግዚአብሔር ይሁን ጴጥሮስ አቤት መጀመሪያ የተገናኘው ነው እናንተ እንዴት እንደሆነ ትዝ ይልሃል እንዴት ነበር ወንድም እንድሪያስ ነው መጀመሪያ እኔን አግኝቶ እሱ አይደለ ይዞኝ የመጣው እኔ እኮ አረሰውም አንተ ረስተ ቢሆን አዎ ልክ ነህ እንድሪያስ ነው ይዞኝ የመጣው መሲሁን አግኝተነዋል ብሎ አዎ የተገናኘለት ምን አልኩ ምን ነበር ታውቀዋለህ ተናገር ምን ነበር አይ ቲንክ ተከተለኝ የስ እስቲ በለው ተከተለኝ አሁንም ልንለያይ ነው አልተቀየረም ተከተለኝ በቃ የተገናኘለት ተከተለኝ ነው አይደል ያልኩ አዎ አሁንም ተከተለኝ በቃ ሌላ ነገር አይደል አንተ የቤት ስራ መከተል አይ የሱ ነገር ተከተለኝ አትሰማም እንዴ አንተ ሰው ተከተለኝ ዝም ብለ ተከተለኝ እንደው የኔ ተነግሮ የሱ ዝም ብለ ተከተለኝ አንዳንዱ የማይመለከተን ነገር ነው የማይመለከተ ስለዚህ ያደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞች ወጣ ነገር ግን ኢየሱስ እስከመጣ ድረስ ይኖር ዘንድ በወድስ ምን አግዶ አለው እንጂ አይሞትም አላለው ጴጥሮስ ያንን ወደ ምን ተርጉሞታል አይ አይሞትም ተባለኩ ድሮ አንድ ተርሚኔተር የሚባል ፊልም ነበር ድሮ የሆነ ፊልም እና ፊልሙ ላይ አንድ ሰው ይያለ አይሞትም ትር እየተደረገበት አይሞትም እና ተርሚኔተር ነው የሚባለው እሱ
ከዛ እኛ ሰፈር አንድ መኪና ተገልብጦ ሁሉም ሲሞቱ አንድ ሰው እየተረፈ ተርሚኔተር አለ ተርሚኔተር ተባለ በቃ ምክንያቱም ከባድ አደጋ ነው ሁሉም ሞተዋል እሱ ተረፈ አሁን ጴጥሮስ ምን ይላል ተርሚኔተርን አያችሁት ይላቸዋል ለሌሎቹ ደቀመዛሙት አላለም እኮ ጌታ ኢየሱስ የማይሞተው የማይሞተው ሞት የማይቀምሰው እየተባለ ነበር ዮሐንስ እንትን የሚባለው አላልኩም አለ ጌታ ብፈልግስ ቢቆይስ ነው እንጂ አልኩት ይሄንን አላልኩም አለ እና የጴጥሮስ የቤት ስራ ምንድነው መከተል ነው መጀመሪያ ጌታን سنቀበል ምን ለማድረግ ነው ተቀበልነው ለመከተል አይደለ سنከተለው ስንቴ ክደነው እንደ ጴጥሮስ እንዳረገው ስንቴ ከመስመሮተን እንደገና መልሶን ወደ ኤማውስ መንገድ እንድጠውልገው እንደሄዱት እንደሱ አይነት ቀን ገጥሞናል ብዙ ይሄንን ሁሉ ታግሶ አሁንም ደግሞ እሱን እንድንከተል ጸጋብዝ ተወልናል ክብር ለእግዚአብሔር ይሁን አሁን እንግዲህ አንዳንድ ነገር ይመጣል ዘመን ማያመጣው ጉድ የለም ወደ ግል ህይወታችንም ይመጣል ወደ ፋሚሊያችን ወደ አገራችንም ይመጣ ብዙ ነገር አለ በእንደዚህ አይነት ሁኔታ ውስጥስ ምን እናርክ መጀመሪያ ተከተለኝ ያለ ጌታ ዛሬም ተከተለኝ ነው የሚል ክብር ለእግዚአብሔር ይሁን እሱ መሪ ነው እሱ ከፊት የሚቀድም ነው እሱ ቀደመ ማለት እኛ ተከተልን ማለት የተጠራንበትን ዋና ዓላማ ይዘን ቀጠልን ማለት ነው ከመከተል ሊመልሰን የሚፈልግ ከእግዚአብሔር ምሪት ሊመልሰን የሚፈልግ የትኛውንም ነገር ነቃ ብሎ ማየት ያስፈልጋል ምንድነው ዲላችሁ መጀመሪያ ከጌታ ጋር ልትከተሉት ልከተለው ሲገናኙ ተከተለኝ ያለው ጌታ ሲለያዩ ተከተለኝ ብሎት ነው ይሄድ ክብር ለእግዚአብሔር ይሁን This is our assignment. በቀኛ assignment መከተል ዝም ብለን እሱ መከተል ጌታ ሲመራ በስድናቂ ሁኔታ ልጆቹን ይመራልና አንድ ክፍል ላሳያችሁና ጨርሳለሁ ሐዋርያ ሥራ ምዕራፍ 11 ላይ ጴጥሮስ በእንዴት አይነት አስደናቂ መለኮታዊ አመራር ቆርኔሌዎስ ቤት ሄዶ እንዳገለገለና ወንጌል እንደተስፋፋ ሰዎች እንዳመኑ የእግዚአብሔር ክብር በዛ ቤት ውስጥ እንደተገለጠ እንዴት እንዳስቀመጠላቸው ለተከራካሪዎቹ ያስቀመጣትን ሐሳብ አንስጄ ጨርሳለሁ ሐዋርያ ሥራ ምዕራፍ 11 ከቁጥር 1 እስከ ቁጥር 18 ነው ያለው ሐሳቡ አለፍ አለፍ ይያልኩ የተወሰኑ ቁጥሮችን እንድናይ ነው ማደርገው ግን እንዲህ ሴቲንጉን ልስራላችሁ መጀመሪያ ምንድነው የሆነው ሐዋርያ ሥራ ምዕራፍ 11 ለማወቅ ለመረዳት 10ን ማወቅ ያስፈልጋል ለምን ቢባል ታሪኩ 10 ላይ ነው ሀፕ ነው ያደረገው ምንድነው ጴጥሮስ ያይሁድ አገልጋይ ነው አህዛብ ጋር የሚሄድ ኢንተረስት የለውም ጳውሎስ ነው እንደውም ኦፊሻሊ እኔ የአህዛብ ሐዋርያ ነኝ ብሎ ዮሐንስም ልክ ነው እናንተን ለአህዛብ እኛን ለአይሁድ ሐዋርያ ያደረገ እግዚአብሔር ይባረክ ብለው ቀኝ እጃቸውን ሰጡን የሚለው ለጳውሎስም ጴጥሮስ ግን ብዙ የአይሁድነት እንትን ይዘዋል ብዙ አይሁድ ጋር ያገለግል ደስተኛ ነው ወንጌሉ ከአይሁድ ውጪ ብዙ እንትን ባይሄድ እንደዛ አይነት ሐሳብ አለው እግዚአብሔር ግን ምንድነው የሚያስበው ወንጌል ለዓለም ሁሉ ስለሆነ ወደ አህዛብ መድረስ ስላለበት ባልጠበቀው ሁኔታ ነው እንግዲህ ይሄን ነገር ወደ ጴጥሮስ ያመጣበት ምራፍ 10 ላይ ቆርኔሌዎስ የሚባል አንድ መቶ አለቃ አለ ይላል አህዛብ ነው አህዛብ ሰዓት ጠብቆ መጸለይ አይጠበቅበትም ይሄ የአይሁድ ልምድ ነው 9 ሰዓት 3 ሰዓት አይጸልይም አህዛብ አይመለከተውም ለነሱ የተሰጠ ሥርዓት አይደለም ምጽዋት መስጠት ችግረኛ አይቶ ይሄ የአይሁድ ሥርዓት እንጂ የአህዛብ አይደለም መቶ አለቃ ቆርኔሌዎስ ግን በማይመለከተው ነገር ብድግ ብሎ እንደ አይሁድ ልማድ ምጽዋት ይሰጣል ችግረኛ ካየ ምጽዋት ይሰጣል ሰዓት ጠብቆ ይጸልያል የሶስት ሰዓት ይጸልያል የዘጠኝ ሰዓት ይጸልያል ይጸልያል አህዛብ ብዙ አማልክቶች ስላሏቸው ብዙ ከማመልክ የአይሁድን አንድ አምላክ ይሻለኛል ብሎ ነው መሰለኝ እንዲሁ በራሱ ጊዜ ተነስቶ ብቻ እንዲሁ እግዚአብሔርን የመፍራት እግዚአብሔርን የማምለክ አይነት ነገር ጀምሯል እግዚአብሔር ከሰማይ ሲያየው ቆርኔሌዎስን እቺ ሰዓት ጠብቆ የሚጸልያትን ነገር ቆጥሬ አላጸድቀው ነገር እንኪያስ ልጄ በከንቱ ሞተ ሊሆን ምጽዋት የሚሰጣትን የሚጸልያትን ነገር አያትና እግዚአብሔር ለመታሰቢያነት ወደ እግዚአብሔር አረገ ይላል ከዛ እግዚአብሔር ምን አደረገ ይሄ ሰውዬ እንዲድን ቆይ መልአክ ልላክለት አለና የዘጠኝ ሰዓት ጸሎት ጸልዮ ተንበርክኮ ከሆነ እንግዲህ የሚጸልዮ ጸልዮ ሊነሳ ሲል መልአኩ መጥቶ የት ነው የምትነሳው ብሎ ያዘ ጨረስኳ ጸሎት እንደዚህ ነው አንተ አወራህ ማለት አለቀ ማለት ነው ጸሎት ማለት አንተም ታወራለህ ያዋራህ አምላክም መልስ ይሰጣል ማለት ነው አለዳ ያዘው ዴ ሚገርም ነገር ነው ምንድነው እሱ ምንድነው አጠፋው አይደለም አጥፍተህ አይደለም ተልኬ ነው የመጣሁት ማነህ አንተ መልአክ ነኝ መልአክ ምንድነው መልእክት ይዞ የሚመጣ ሚላክ ነው አዎ እኔ እኮ እኔ ልካለሁ እንጂ እኮ ይድረስ አይድረስ ሁሉ አላቅም እኮ ምን እኔ እኮ እንዲህ ነበር የማደርገው አይ ደርሷል ለማንኛውም ደርሷል መልእክት መጥቶልሃል ምን የሚል መልእክት ምጽዋትህና ጸሎትህ በእግዚአብሔር ፊት በቃ ተቀባይነት አግኝቷል ለምታሰበነት አድርጎ አረ እባክህ ብሎ ይዘል ሲል ቆይ ተረጋጋ ቆይ ተቀበለው አዎ ተቀብሎታል እና በቃ ጸድቃለሁ አይ እንደዚህማ የሚጸደቅ ከሆነ ልጁ በከንቱ ሞተ ማለት ነው
ታዲያ የሚቀር ነገር አለ? ምን ልጨምር? ምን ትጨምራለህ? እሱ የሰራልህን ነገር የሚነግርህ ነው የሚያስፈልግ። አንተ ምንም አትጨምርም አሁን ከዚህ በኋላ ነው። አዎ እሺ፣ ምን ላድርግ? ሎሌዎች አሉ አይደለ ቤትህ? አዎ ጥራቸውና ሎሌዎችህን። እዚህ ኢዮጴ የምትባል ከተማ ጴጥሮስ የሚባል አንድ አገልጋይ አለ፣ አስጠራዋለ። እውነት? አዎ በቃ አዎ። ምድንበትን አንተ ምድንበትን ነገር የሚነግርህ እሱ አፍ ውስጥ ነው ያለው። አንተ አፍ ውስጥ የለም፣ እኔ አፍ ውስጥ የለም። ወንጌል መስበክ ለመላእክት አልተሰጠም፣ ለዳኑ ሰዎች ነው የተሰጠው ነው። አዎ እሺ እሺ፣ ጨረስክ? አዎ ጨርሻለሁ። ሄደ መልአኩ። ከዛ ጠራቸው ሌሎቹ። አረ የዛሬው ጸሎት ለየት ያለ ነው። ምን ሆንክ? ምን ሆንክ? እኔ እስከ ዛሬ ድረስ በቀን በረከካለሁ፣ ተናግሬ ተናግሬ እነሳለሁ። ዛሬ ግን ተናግሮ መነሳት የለም፣ መልእክት መጥቶልሃል ተባልኩ። እውነት? አዎ። ምን ተባልክ? ጴጥሮስ የሚባል ሰው አለ እዚህ ኢዮጴ የምትባል ጎረቤት ሀገር፣ እና ሂድና በቃ ሎሌዎችህን ላክና አስጠራው። እሱ መጣ ማለት የምድንበትን ነገር ዝርዝር አድርጎ ይነግርሃል ተብሎ። እውነት? አዎ። እሺ። እነሱ ተነስተው ሲሄዱ ለቆርኔሌዎስ መልአክ የላከ ጌታ ጴጥሮስን ደግሞ በምሳ ሰዓት ሲጸልይ ቪዥን ያሳየው ነበረ። እግዚአብሔር የሚሰራውን የሚያውቅ አምላክ ነው። እንዴት ኦርኬስትሬት እንደሚያደርገው በጣም ነው የሚገርመው። እዚህ ጋር የሆነ ነገር ስራ ሲሰራ፣ እዚህ ጋር ደግሞ ሌላ ስራ ይሰራል። ጴጥሮስ ደግሞ እንግድነት ሰዎች ቤት ተጠርቶ ሄዶ ምሳ አሁን ከአሁን ያበሉኛል ብሎ ምሳ እየጠበቀ ነው ያለው። እስቲ ምሳ እስኪደርስ ድረስ ልጸልይ ብሎ ሊጸልይ ሲል ተመልከቱ፣ ይኸው የሚጸልዩ ሰዎች ጋር እግዚአብሔር እንዴት እንደሚመጣ። ለሚጸልይ ሰው ምሪት ይመጣለታል። ክብር ለእግዚአብሔር ይሁን። ጊዜ ወስዶ ትናንትም ደጋግሜ ተናግረን እንኳን ጊዜ ወስዶ እግዚአብሔር ሆይ ስለ እኔ ምን ትላለህ የሚለውን ቀርቶ ጠማማ የሚመልስ አምላክ ነው አደለ እግዚአብሔር። ስለዚህ ጴጥሮስ እየጸለየ ነው ያለው። ምን እንደሚጸልይ አላውቅም፣ በቃ በእግዚአብሔር ፊት ሆኖ ግን ይጸልያል። እየጸለየ እያለ ቪዥን ተመለከተ። ከዛ በኋላ ደግሞ ድምፅ ሰማ። ከዛ በኋላ ደግሞ የተላኩ ሰዎች መጥተው አናገሩት። አሁን እሱ በመጀመሪያ ምን አይቷል? ቪዥን አይቷል። በአራት ማዕዘን የተያዘ ሸማ ከሰማይ እንዲህ ሲወርድ አየና እንዳለ እንስሳቶች ናቸው። ዘሌዋውያን ላይ አንድ አይሁዳዊ ቢበላቸው የሚረክስ ነው፣ እነሱን ከበላ ይረክሳል። ህጉ ነው እንደዛ የሚለው። ሲያየው የማይበላ ሲያየው የማይበላ ባለ አራት እግር ተንቀሳቃሽ የሚበር ወፍ ምናምን በሙሉ ግን ዘሌዋውያን መጽሐፍ አንድ አይሁዳዊ ከበላ ይረክሳል ብሎ የከለከላቸው ናቸው። ብላ እንዳይለኝ ብቻ፣ ብላ እንዳይለኝ ብቻ። ጴጥሮስ አቤት። በስሙ ጴጥሮስ አቤት። ተነሳና አርደህ ብላ። እንግዲህ ተንበርክኮ እየጸለየ ነው መሰለኝ። ተነሳና አርደህ ብላ ሲል አየት ታረጋቸውና እነዛ እንስሳቶች አልበላም አለ። ለምንድን ነው ማበላው አለ ሁለተኛ ድምፅ። እርኩስና የሚያጸይፍ ነገር አፌ ውስጥ ከቶ ገብቶ አያቅም ዘሌዋውያን መጽሐፍ አለ ነው። አዎ እግዚአብሔር ያነጻውን አንተ አታርክሰው ሲለው፣ እግዚአብሔር አይደለም እርኩስ ያለው ዘሌዋውያን ላይ ደግሞ ሀሳቡን ቀየረ ወይ? በመጀመሪያው መገለጥ ነው የምቀጥለው፣ አልበላም አለ። እንደዚህ እንደዚህ አይነት ቃል አታገኙም። ሀሳቡ ግን ይሄ አልበላም አለ። አትበላም? አዎ ተወሰደ ይላል። እነዛ እንስሳቶች በአራት ማዕዘን ሸማ የተያዘው ተወሰደ ይላል። ምንድን ነው የዛሬው ጸሎት ደግሞ? ምን ግራ የገባው ነገር ነው? እንዴት ነው እርኩስ ነገር የምበላው? ደግሞ እግዚአብሔር ያነጻውን ይላል እንዴ? ምንድን ነው? እኔ አልገባኝም አለ። ጌታ እኮ ምን እያለው እንደሆነ ታውቃላችሁ? አህዛብን እርኩስ አትበል፣ ወንጌል ለአህዛብም ነው፣ ተሻገርና ስበክ ነው። ታዲያ ምን አለበት ለጴጥሮስ ቀስ ብሎ ቆርኔሌዎስ የሚባል ሰውዬ ሲጸልይ መልአክ ልክ ያናግሬዋለሁ ሂድና ስበክ ማለት አይቀልም እንስሳ ከማሳየት? ለምንድን ነው እንዲህ ዞር አድርጎ ጌታ የሚያናገረው? እኔም ባውቀው ነግራችሁ ነበር። እኔም አላውቀው። ምን አውቃለሁ? እኔም አላውቀው። የሚቀለው አሁን አህዛቦችን እርኩስ አትበል ሂድና ስበክ የሚለው ነው የሚቀለው። እሱ ግን አዟዙሮ በራእይ በምናምን ያሳየዋል። ምን ለማድረግ ነው? የእግዚአብሔር የሆነች ፈቃድ በአንዱ ብናመልጥ በአንዱ ትመጣለች። በዚህ ትንብ በዚህ ባይገባም በዚህ ትገባናለች፣ በዚህ ባይገባም በዚህ ትገባናለች እንጂ አንዴ ነግሬሃለሁ ካልገባህ አልገባህም የራሱ ጉዳይ የሚል አምላክ አይደለም ጌታ። ስለዚህ አልገባውም አልበላም አለ። በዚህ ሁኔታ ውስጥ እያለ እንግዲህ ሶስቴ ድምፅ ሰምቷል። ተመልከቱ፣ ራእይ አይቷል። በተመስጦ ሆኖ ነው ያለው፣ እየጸለየ ነው ያለው። ጴጥሮስ የሚል ድምፅ ሰማ። አሁን ደግሞ በአካል ሰው ነው የሚጠራው። ምነው የኔ ስም በተደጋጋሚ ተጠራ ዛሬ ምንድን ነው እሱ? አቤት ሲል ሰዎች ይፈልጉሃል። ምሳ የሚባል መስሎታል እሱ። በምሳ ሰዓት ስለ አገልግሎት ነበር ጌታ ኢየሱስ ክርስቶስ እያሳየው ያለው። ምንድን ነው ይሄ ነገር? አልገባውም። ሰዎች ይፈልጉሃል ነው? እሺ ምንድን ነው ብሎ ሲወጣ ሶስት ሰዎች ተልከው የመጡ ሶስት ሰዎች አሉ። ምንድን ነው አላቸው። አያውቃቸው። ምንድን ነው ይላሉ። ምን ትላለህ? ተናገር። አይ ገርሞን እኮ ነው፣ ገርሞን ነው እኮ መገናኘታችን ራሱ በጣም እኮ የሚገርም ነው። ወይ ጉድ ይገርማል እኮ እግዚአብሔር አሰራር ይላሉ። ምንድን ነው የሆንከው? አለቃችን አለቃችን አለቃችሁማ መቶ አለቃ ቆርኔሌዎስ የሚባል አህዛብ ነው መቶ አለቃ። እሺ
9 ሰዓት ጸሎት እየጸለየ አዛብ 9 ሰዓት ጸሎት የሚገርም ነው ምን አይነት ዘመን ላይ ደረሰን እሺ ይላል ጴጥሮስ አዎ 9 ሰዓት ጸሎት እየጸለየ ያለ መልአክ ተገለጠለት እሺ ምን አለው መልአኩ ምጽዋትና ጸሎት በእግዚአብሔር ፊት ለመታሰቢያነት አረጋለው ተቀበለው አለ እግዚአብሔር አዎ በቃ ለቀደቀቀ አዝድቀያለው አለ አዝድቀያለው ቢለውማ አንተ ጋር እንመጣም ነበር ይሄ እንደ እንደንት ነው እንደ እንደ መሳቢያ ሆኖለት ነው እንጂ ለዚህ ሰውዬ እና ምን አላችሁ ጴጥሮስ የሚባል ሰው አለ እሱን አስጠራና እሱ ወንጌል ይሰብካል ያ ቤተሰብ ይድናል ተባለ ነው አዎ ጎሽ የመዳኛው መንገድ አሁንም አንድ ነው ክብር ለእግዚአብሔር ይሁን እንድንበዘን ከሰማይ በታች የተሰጠ ሌላ ስም የለም እሱም ኢየሱስ ነው ስለዚህ እሱን እንድትሰብከን እኛ ቤተሰቡስ መጣ ልንጋብዝህ ነው የመጣ ነው ነው አዎ ልክ እነሱ ይወሩ ይላሉ መንፈስ ክብር ለእግዚአብሔር ይሁን ምራፍ 11 ቁጥር 12 መንፈስም ሳልጠራጠር ከመጡ ሰዎች ጋር ይሄድ ዘንድ ነገረኝ ይላል አያችሁ እየጸለይኩ ነበር አለ እሺ ቪዥን አይቻለሁ አለ እሺ ድምጽ 3 ጊዜ አርደበላ ሚል ድምጽ ሰምቻለሁ እሺ የተላኩ ሰዎች መተው ሲያዋሩኝ እነሱ ስላሉ ሳይሆን መንፈስ አዳምጬ ነው የሄድኩት አለ ለማን ነው ይሄንን የሚመልሰው ለተከራካሪዎች ሄደ በላሉት ከአዛብ ጋር ወንጌል ሰበካሉ ደሞ መንፈስ ቅዱስ ወረዳሉ በአዛብ ላይ አረታው አንተ ሰው ብሎ ለተከራከሩ ሰዎች ነው መልስ እየሰጠ ያለው ልክ የተጠራበት ቦታ ሄደ ከመጡ ሰዎች ከእሱም ሰዎች ጨምሮ ከመጡትም ጋር አብሮ ቆርኔሌዎስ ጋር ሄደ ልክ ሲደርሱ ቆርኔሌዎስ ቤት ቆርኔሌዎስ ከርቀት አየውና አቤት መጣህ ብሎ ሲሰግድ ተነስ ተነስ ለማን እንደሚሰገድ ላሳይህ እኮ ነው የመጣሁት እን ብለ ለአዳሚያ ተስገድ ተነስ ተነስ ተነሳል እሺ አይ እንደው ገርሞኝ እኮ ነው መምጣትህ እኮ እንደው በቃ እንዴት ግጥምጥም ያለ ነገር እግዚአብሔር እየሰራ እንዳለ ሳስብ ገርሞኝ ነው አዎ ለምንድን ነው ያስጠራኸኛለሁ እንደማያቅስ አልነገራችሁትም እንዴ ነግረነዋል አይ ካንተ መስማት ፈልጌ ነው ትክክለኛ ምሪት ውስጥ ለመሆኔ ማረጋጋጫ ፈልጌ ነው እንጂ እኔማ ማቀው ነገር አለ ለምንድን ነው ያስጠራኸኛለሁ ይላል ተናገር ተናገር ምንድን ነው ከሶስት ቀን በፊት እሺ የዘጠኝ ሰዓት ጸሎት እየጸለይኩ ያለው እሺ መልአከ ሰማይ መጣ እኔ ቤት እሺ ምን አለ አንተም ቤተሰቦችህም የምትድኑበት ቃል አፍ ያለው ጴጥሮስ አፍ ውስጥ ነው እሱን አስጠራና እሱ ይናገር ብሎ ነው ያስጠራንህ አዎ ትክክለኛ ቦታ ነው ያለሁት አለ በቃ ክብር ለእግዚአብሔር ይሁን እግዚአብሔር እየመራኝ ነው ማለት ነው በጣም ጥሩ አልኩና እሺ ብሎ የተሰበሰቡትን ሰዎች ጀመረ መስበክ ይወላችሁ ነገሩ እንዴት መሰላችሁ እኔ አዛብ ጋር መጥቼም አላቀም ለመጀመሪያ ጊዜ እግዚአብሔር ምን እንዳስተማረኝ ታቃላችሁ ምንድነው ያስተማረ በአራት ማዕዘን የተያዘ ሸማ ከሰማይ ወረደና የማይበሉ እንስሳቶችን አሳየኝና ጴጥሮስ ሆይ ተነሳና አርደህ ብላ ሲለኝ እኔ አሸካ አርገ ብላ መሰለኝ ምሳ ሰዓት ነው አንገት አንገህ ቆረጥ ያደረክ እየጠበስክ እየቀቀልክ ብላ መስሎኝ አልበላም አልኩት ለምንድነው ማትበላው አለኝ ድምጽ እርኩስና የሚያጸይፋፊውስ ገብቶ አያውቅም አልኩት እግዚአብሔር ያነጻውን አንተ አታርክሰው ሲለኝ እግዚአብሔር አይደለም ወርኩሳናቸው ያለው ስለዚህ በመጀመሪያው መገለጥ ነው መቀጥለው ብዬ ነበር አሁን ግን ትርጉሙ ገባኝ አለ ምን ማለት ነው ማንንም ሰው እርኩስ እንዳለ ለእግዚአብሔር አስተማረኝ ክብር ለጌታ ይሁን ማንንም ሰው አዛብ ይሁን ምን ይሁን በእግዚአብሔር አምሳል የተፈጠረን ሰው ማክበር እንዳለብኝ ይሄ ወንጌል በእግዚአብሔር አምሳል ለተፈጠረ ለሰው ልጆች ሁሉ እንደሆነ አስተማረኝ እኔ ሸካርገ ብላ መስሎኝ ነበር ለካስ አርደህ ብላ በእግዚአብሔር ቋንቋ አዛብን እርኩስ ናቸው አትበለ እነሱም ስበክ ማለቱ ነው እሱ ገብቶኛል ስለዚህ ልጀምር ነው ስብከቴና ለጀምር አሉት እየሰበከ ያለ ሳይጨርስ እንደ በዓለ 50 ይው ለኛ እንደወረደ ለነሱ መንፈስ ቅዱስ ወረደላቸው ነው የሚለው ክብር ለጌታ ይሁን ለኛ እንደወረደ ካለ ጴጥሮስ በዓለ 50 ያሰበ ይመስለኛል ይሄንን የሚናገረው አዛቦች ናቸው እነዚህ ሰዎች ግን እንደ በዓለ 50 በአዛቦቹም ለቃሉን በሰሙት ላይ መንፈስ ቅዱስ ሲወርድ አንድ ቃል ተዛለኛ ለጴጥሮስ ምን የሚል ቃል ዮሐንስ በውሃ ጠመቀ እናንተ ግን በመንፈስ ቅዱስና በእሳት ትጠመቃላችሁ ያለው የጌታ ቃል ተዛለኝ ምን ማለት ነው በምሪት ውስጥ ለመሆኔ ቃሉም ይደግፈኛ ምን የሚል ቃል እናንተ በውሃ ዮሐንስ በውሃ አጠመቃችሁ እናንተ ግን በመንፈስ ትጠመቃላችሁ ያለው የጌታ ቃል ተዛለኝ አለና ተከራካሪዎቹን ጠየቃቸው እሺ አንተ አሁን በኔ ቦታ ብትሆን ይላቸዋል እሺ ሰው ቤት እንግድነት ሄደሃል እሺ ተንበርክከ እየጸለይክ ነው ያለው እሺ ምሳ ሰዓት ደርሷል ምሳ ያዘጋጁ ነው ምሳ ጴጥሮስ ናና ብላ ይሉኛል ብለ ስትጠብቅ በጸሎት ውስጥ ያለ በተመስጦ ሆነ እሺ ቪዥን ራእይ አየ እሺ ራእዩን ስትመለከተው በአራት ማዕዘን ከሰማይ ሲወርድ ተመለከተ እሺ ጴጥሮስ አርደ ብላሚል 3 ጊዜ ድምጽ ሰማ እሺ አልበላም ስትል መጨረሻ ላይ የተላኩ ሰዎች መጥተው ናና እንደዚህ ስበክ ተባልክ እሺ ተነስተ ሄድክ እሺ ሰባኪን አይደል አዎ
هيك قرنوس بقبا إيشي ملك مسبك يجمر كيالة ندب على أهمسه منفس كدوس بميسة مطلعي سيور تاو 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 تلالة أرندي تلالة تيجنتنا أنتي بتوني تيالش أندي تلالة ونجني أندي أندي تكلك لو على منفس كدوس ندزيني هون وانكدي ناوندي أو مرافع سران كتر أسرع سمنت يهين بس هم مكزيم زم مالونا إنكياس إخزابير لهذا برغمه لهيوت مهون نسان سات أشوا يالو إخزابيرن أكبروا إخزابير لمني مرانال لسمو كبري مرانال يهو بيتروسن يمرّا إخزابير لسمو كبر على مت أما جرش على كتاك راك هاريوش أفنو لإخزابير سمو كبري مت إخزابير مي مرّا وسو لإخزابير سمو كبري مت كبر لقيته من المدرج ينعكرون أنتن بدم إكسبلين أركو سياسردة تكراكاري تكأمي يفعل لقبلوت إخزابير لما أكبر يقدر دال مالتنا يا سو بيتروس بندزين من قرنو إخزابير يمر رأي بلو ماسر جون بدم باركو أقرب الله شو من ما ركش لالو نزي سويش ناوندي يميكر منو لهذابم لين ينسهان الدل ست أشوا مالتنا إخزابير من مرج على نسون كما أكبروتشي بلو نسون من هذا ركو أكبرو تزي إخزابير لجوتشو من هذا ركال يمر ولت شاسرة ولت إخزابير من دنو ميلان لم راجو آمين سو أيم راجو أني لم راجو كبر لإخزابير يهون نديت أيم راجو منفس يم راجو مبشك أيم راجو يجيت أمنفس يم راجو كبر لإخزابير يهون كأني حساب قميص ماماس أيرت حساب الله سو أيم راجو إخزابير يم راجو السو يم راجو